መሻሻል ስራ እንጂ አይወድም ስንፍና፣ ለእናት አገራችን አይበጃትምና። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ። ገደቡ ይዋኑ ለልማት በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለአገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለ አቅም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ። አሸብርቃ ታይታ በተፈጥሮ ሀብት፣ ተብላ እንዳልነበር የአፍሪካ መቤት፣ ብለው እንዳልጠራት የዳቦ ቅርጫት፣ እንዴት እናታችን ትባል ራባት። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ። ሳሚኝና የአባት የልጅ የቤተሰብና የሀገርን ፍቅር በአንድ ላይ የሚያዩበት ምርጥ ፊልም ዊንታና። ሁለታችንም እኩል ወዳቻለሁ፣ ማንን ማላስፈልጥ። ልጅ እናቷን ትጠይቃለች፣ አባት የሚመልሰው አቶ ግራ ተጋብቷል። ወይ ታዲያ ለምን እሱ ያለችበት ቦታ ድረስ አንሄድም? ኤርትራ ቅርብ አይደለም? ወንድም ወንድሙን ለመርዳት ተቸግሯል። ብዙ አትበሳጭ፣ እኔ እዚህ እንደምንም ብዬ ሞክርላለሁ። አባት ቤተሰብን አንድ ለማድረግ ይጥራል። እሺ እኔ ምን ልሆን? እናንተ ሜዳ ላይ ስትወርቁ ባይኔ እያየሁ ዝም ማለት ነበረብኝ? ተው እንጂ ኃይለ ሚካኤል፣ በኃጢአት ሌላ ኃጢአት አትስራ እንጂ ዊንታ። ይቻት ይቻት፣ መርዳት ካለብህ እዛ በውጭ መርዳት ትችላለህ። ነገሮች ተወሳስበዋል። እናት አባት ልጅ ተራርቀዋል። ዊንታ ነው። ክትትሉን አጠናክራችሁ ቀጥሉበት ብዬ አልነበረም? ልብ እያንጠለጠለ ራስዎንና አገሮን የሚመለከቱበት ምርጥ ትራጀዲ ዊንታ ነው። ይሄ ፓፓ፣ እቺ ደግሞ ማማ፣ እቺ ትንሿ ሰድሞ እኔ